ምን ሆነሽ ነው? ጭንቅላቴ ደም ነበረኝ ብዙ። ኦፕሬሽን አረጉ? አይደለም። በቃ እዛ አዲስ አበባ ደርሼ በዛን ጊዜ በቃ ታመምኩት። ስንት አመት ታመምሽ? እዚ ላይ ቁጫል 6 አመት። እግሪሽ ደና ነው? እግሬ እስከዚህም አይደለም፣ ደና አይደለም። ኦፕሬሽን አርጌ ነበር በፊት። አሁን ግን አዲስ አበባ ከገባሁት 3 ቀን 4 ቀን ደና ሆኝ ያለው። ደና ሆንሽ? አዎ። ጭራሽ ደና ትሆን? ኃይሌ ማን ነው? ጭራሽ ደና ትሁን። አሜን። ደና ትሁን በኢየሱስ ስም። አሜን። ፈውስ ይሁን በኢየሱስ ስም። አሜን። መዳን ይሁን በኢየሱስ ስም። አሜን። ሼላቲያኖስ ምርኮሽ ተመለሰ። አሜን። እጃችሁን ዘርጉ። ዝም ብላ መታተይድ ቤትህ ነው ጌታ ሆይ። መንፈስ ያለበት አሁን የእግዚአብሔርን መንፈስ በእሷ ላይ እንጠራለን። አሜን። መንፈስ ቅዱስ የእግዚአብሔር እሳት የእግዚአብሔር እሳት በግሯ ላይ በኢየሱስ ስም የመንፈስ ቅዱስ እሳት ይለፍባት። አሜን። መፈወስ ይሁን። አሜን። የፈውሳይ አሜን። ደሟ ላይ የተጋገረ ነገር ይነቀል። አሜን። ሳት ሳት ይሄን ዘይት አፏ ላይ ሳረግ ሌላ ክብር ውስጥ ግባ። አሜን። ሌላ ኃይል ውስጥ ግባ። አሜን። የመጣቸው አንተ ቤት ነው። ኃይል ደግሞ ያንተ ነው። በኢየሱስ ስም የተጋገረ ነገር እንዲህ ሙሽልቅ ብሎ ሲወድቅ ነው ማየው። አሜን። መፈታት ይሁን። አሜን። የት ነው የምትኖሪው እናት? ጀርመን? አዎ። እዚህ ቤት ኢየሱስ አለ? አለ። እዚህ ቤት ኢየሱስ አለ? አለ። አሁን እሳት ለዋ ላይ ይጠራሉ። አሜን። ዘርጉ እጆቻችሁን። በናዝሬቱ በኢየሱስ ስም በኢየሱስ ስም የሰው ልጅ ኦፕሬሽን አድርጎ ያድናል። አንተ ደግሞ ያለ ኦፕሬሽን ያለ ጠባሳ የናዝሬቱ ኢየሱስ እህታችንን ፈውሳት። የእግዚአብሔር እሳት ለዋ ላይ ይቀመጥ። እሳት ለዋ ላይ ይቀመጥ። እሳት ይቀመጥ። እሳት ይቀመጥ። ማንኛውም ድግምት የተሰበረ ይሁን። ፎቶሽን ይዘዋል ወስደዋል። እዚህ ሀገር ሰው አለሽ? ዘመድ አለ? ዘመድ የለኝም፣ ግን በጣም ቅርብ የሆኑ ሰዎች አሉኝ። ስለዚህ እጃችሁን ዘርጉ። የጨለማ ስራ ይፍረስ። አሜን። ማንኛውም ድግምት የማየው ነገር አለ ይፍረስ። ስራውን አፈረስኩ። አሜን። በኢየሱስ ስም አፈረስኩ። አሜን። የአባቴ እሳት አሜን። እሳት የእግዚአብሔር እሳት መንፈስ ቅዱስ እሳት ያስ በጣም ጎበዝ ሰው እንደነበርሽ አያለሁ። ጠንካራ ሰው እንደነበርሽ አያለሁ። በጣም እንደምትጸልይ አያለሁ። ልክ ነው? አዎ። ጸላይ ነበርሽ? እንደዚህ አልነበርሽም። እዚህ ዛሬ ደግሞ እንደዚህ ሆነሻል። እግዚአብሔር በኢየሱስ ክርስቶስ መፈታት ይሆንላት። አሜን። መፈታት ይሆንላት። ጌታ ሆይ እግሯን ፍታ። አሜን። ሰላም ይብዛላት። ደስታ ይብዛላት። አሜን። እረፍት ይብዛላት። አሜን። መውጣት ይሁንላት። አሜን። በእግሯ ትምጣ። አሜን። ትሄድ ትመላለስ። አሜን። የተጠራው የስም ጉልበት አሜን በለዋ ላይ ታምር ይሁን። አሜን። ለመንፈስ ቅዱስ ሙላት ልጸልይልሽ። አሜን። አባይ መንፈስ ቅዱስ በሰው ላይ መምጣት ሲጀምር ያለውን ነገር ቆሻሻ ጠራርጎ ይጥላል። አሜን። አሜን ነው። አሜን። እስቲ የእግዚአብሔር መንፈስ በለዋ እንዴ አንዴ ቆሙልኝ በእግሮቻችሁ። የመንፈስ ቅዱስ እሳት በሽታን የሚበላ መርገምን የሚበላ እሳት ይገለጥ። ኦ ኦ ኦ ኦ እሳት እሳት ራባባባ ሳካታ ረበበበበበ ሰተ ራባባባ ሳታካቦ እሳት እያላችሁ እሳት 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 ማራባባ ሳካታ አጨብጭቡ ለጌታ ክብር። እሳት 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 ተራመጂ ተራመጂ። አላያችሁም አላያችሁም አላያችሁም። ነይ ወደ እኔ እስቲ እሳት እያላችሁ የፈውሳይ ተገለጠ። እልልታ ጭብጨባ ለጌታ ክብር። እሳት ነይ ወደ እኔ ልቀቋት። ራሷ ትራመድ
ቆሞ ድንገት እግዚአብሔር የታል ወደ ላይ ክንዱን ዘርጋ የታል የጠላተከ አቤት እኔ ያየ ጠላቴ ድብን ብል ጠላቴ አቤት አቤት እኔ ያየ ጠላቴ ድብን ብል ጠላቴ አቤት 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 ወደዚህ ሊቆም አይችልም ነገሬ ሞቶታል አፌ ዘማሬ አያገኘኝም ጭንገፋ ጠላቴ ቢዞር ቢለፋ ከትናንቱ የተሻለ ነግሮኛል ዋናህን የረሳሁት ወደ ላይ ወደ ላይ እንደገና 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 አቤት አቤት ክብር እንደገና ቅባት እንደገና ክብርን ወይከና እንዳዳረኝ ለጌታዬ አቤት አቤት ይኸው እልልታዬ ይኸው እልልታ ይኸው እልልታዬ ይኸው እልልታ ይኸው እልልታ ይኸው እልልታ ለከሳይ ነገረኝ ቀሰቀሰኝና ቀንበሩ ተመቷል በርግዱ ተነሳና ተፈቶ ስም እችናት እንዴት ነበር የመጣችሁ ተሸክመው ግራና ቀኝ እማዬ ናስቲ እንዴት አመጣችኋት እማዬን እ እንዴ እየገፋችሁ እንዴት እስቲ ያሳየን ነይ እስቲ ቁጭ በይ ሰላም ነው እግዚአብሔር ይመስገን እንዴት ነበር የምትሄደው አትሄጂም ስሙ ስሙ ቆይ አትሄጂም ነበር አልሄድም ነበር ስንት አመት 6 አመት ጅራ ኢየሱስ አንተ አይ እንዴት ነበር እየገፋ ያመጣህ አንተ እንደዚህ ነበር እቺና ተምትመጣው ዛሬ ተፈቀደላት አሜን ተነሺ በኢየሱስ ስም ተነሽና ተመላለሽ በጌታ በኢየሱስ ስም በደም ብግሮች ሸጸኑ ይሆኑ አሜን አዩ ተመልከቱ እልልታ ጨብጨባ እልልታ አትዘጋምራፌ አትዘጋም አይዘጋምራፌ አትዘጋም አትዘጋምራፌ አትዘጋም አትዘጋምራፌ አትዘግ አይዘጋምራፌ እልልታ ይሄው እልልታ ይሄው እልልታ ይሄው እልልታ ይሄው እልልታ የፈታኝ ነገረኝ ገሰገሰኝና ቀንበሩ ተሰብሯል በርግዱ ተነሳና ተፈቶ ስም የለም ይስማል ጭወት እልልታ ጨብጨባችሁ ለፈታኝ ያለ ይፈስ ላዳነኝ ለጌታዬ ያለነበር ለስድስት ዓመት ዊልቸር ላይ ነበረች ኢየሱስ ያድናል አሜን የናንተ ነገር ዛሬ እንደዚህ ብድግ ይላል አሜን ንገሩት የቆየ ነገር ይነሳል በሉት የቆየ ነገር ይነሳል ተረኛ ይሆናል እጁን ከፍ ያርጎና እሳት ይበላል እንዴ እሳት እደሻታጭ በፍጹም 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 ንገርም ነው ለስንት አመት 6 አመት ዊልቸር ላይ ቁጭ ብለሽ አዎ አውሮፕላንም ስትሄጂ በዊልቸር አዎ እንደዛሬ ሄደሽ አጣቂም ፍጥም ሄጃላቅ እናንተ ብድግ በሉ አጨብጭቡ እሷ ሰይጣን እያየ ትራመድ ብድግ በይ in the name of jesus ይው ተመልከቱ የጌታን ስራ ተራመጂ ነይ come on in the name of jesus አጨብጭቡ ለጌታ ክብር ይው ተመልከቱ ቶሎ ቶሎ እየሄደች ሱሪና ወደ ኋላ ማዬ ይው ተመልከቱ አሜዚንግ
አሜዚንግ አሜዚንግ አሜዚንግ አሜዚንግ። አጨብጭባችሁ ለጌታ ክብር ስጡ። ቁጭ በይ። ፈውስሽ የጸና ይሁን። ዘይት አረግላታለሁ። እስቲ አጨብጭቡ። በሽታ የሚባል አንቺ ከጌታ ጋር እስከም ደስተኛ ነሽ? ይሄን አርገሽ አጣቂ አፍሽን ክፈች። የክርስቶስ እንደም ሰጠውሽ እጅሽ ላይ ተቀበዩ በጌታ በኢየሱስ በናዝሬቱ በኢየሱስ። የክርስቶስን ደም ይሄንን ነቀልኩት። አጨብጭቡ ለጌታ አክብሩ።